ሰላም ውድ የቻናሌ ተከታዮች እንዴት ናችሁ? ሰላም ነው። በዚህ ቱቶሪያል ላይ ደግሞ የምናየው ከባለፈው ቱቶሪያል የቀጠለ ነው። ባለፈው ቱቶሪያል ላይ ስናይ ኢፍ ስቴትመንት ላይ ነበር። ኢፍ ስቴትመንት ላይ ግን ስናይ አንድ ኮንዲሽን ብቻ ነበር ያየነውና ያ ኮንዲሽን ምንድነው? ያ ኮንዲሽን ብቻ ትክክል ከሆነ ጀስት አውትፑት ላይ ዲስፕሌይ እንዲያደርግልን ነው የፈለግነው ነገር። አሁን ግን ኢፍ ኤልስን በመጠቀም ያ ኮንዲሽን ካልሆነ ደግሞ ሌላ ይሄኛው በዚህኛው ኮንዲሽን የሚወጣ ሌላ አውትፑት ወይም ዲስፕሌይ እንዲያሳየን ነው ፈልገውና እሱን እስኪ አብረን እናይ እንዴት እንደሚሰራ። ሃሽ ኢንክሉድ እንላለን string h okay int main ካን በኋላ አሁን ባለፈው እንዳየነው ቱቶሪያል ላይ እንዳየነው አሁን ኢፉን እንጻፍና if 3 greater than 5 ብንል ኦኬ። ስለዚህ የዚህን ሲአውት ምንድነው ትክክል ከሆነ ይሄ ኮንዲሽን እዚህ ላይ የሚወጣልን ዲስፕሌይ እንጽፋለን። ኤክስትሩን በለው ኦኬ። ካልሆነ ግን ደግሞ ኢፍ ኤልስ ስለሆነ የምጠቀመው ኤልስ እንልና የመጀመሪያ ብሬሱን እንዘጋለን። የዚህን ብሬስ የከፈተውን እዚህ ጋር እንዘጋለን። ከዛ ምንድነው ኤልስ እዚህ ጋር እንክፈት ብሬስ ምንድነው አሁን እዚህ ላይ እንደምናየው ከሆነ 3 ከ5 አይበልጥም። ስለዚህ 3 ከ5 ከበለጠ ኢትስ ትሩ የሚል ነገር ነው እንዲያወጣልኝ የፈለኩት። ግን አሁን እዚህ ጋር ይሄ ነገር ትሩ ካልሆነ ወይም 3 ከ5 ካልበለጠ እዚህ ኮንዲሽን ላይ ይሄ ኮንዲሽን ትክክል ካልሆነ ምንድነው እዚህ ጋር የሆነ ሌላ አውትፑት ወይም ሌላ ዲስፕሌይ ያደርግልን። ላይክ እንደዚህ ብንለው ኢትስ ፎልስ ብንለው ምክንያቱም ይሄ ነገር ትክክል አይደለም። ይሄ ኮንዲሽን 3 ከ5 አይበልጥም። ስለዚህ ማንኛውንም ዲስፕሌይ ሊያደርግልኝ የሚችለው አሁን ከዚህ ከሁለቱ ይሄኛውን ነው ማለት ነው ዲስፕሌይ ሊያደርግልኝ የሚችለው። ስለዚህ ይሄኛው ነው ዲስፕሌይ የሚያደርግልኝ፣ ይሄኛውን ዲስፕሌይ ያደርግልኝም ማለት ነው። ዋናው ጥቅሙ ይሄ ነው። አሁን እዚህ ጋር ለዚህ አልዘጋውኝም። ይሄ እዚህ ጋር ብሬሶቹን ደግሞ ስንከፍት መጠንቀቅ አለብን። አሁን ለምሳሌ እዚህ ጋር የኢፍ አለ፣ የኢፍ ብሬስ አለ። እዚህ ጋር ሁለቱን ከፈትኩ፣ ይሄን ከፈትኩ፣ እዚህ ጋር ዘጋው። ለኤልሱ ደግሞ የከፈትኩት እዚህ ጋር አለ፣ እዚህ ጋር ዘጋለሁ። ስለዚህ ለዚህኛው ስላልዘጋው ከስር ዘጋለሁ ማለት ነው። ስለዚህ አሁን ትክክል ነው። ብሬሶቹም እኩል የተከፈቱትን ያክል መዘጋት ብሬሶቹን አብረን መዝጋት አለብን። እኩል ካልሆነ የምንሰራው ስራ ኤረር ይኖርብናል ማለት ነው። ስለዚህ ይሄንን እዚህ ጋር ቢውልድ አድርገን እናየዋለን። አሁን የትኛው ዲስፕሌይ የሚያደርገው አሁን 3 greater than 5 ነው ያልኩት። ስለዚህ የትኛው ኮንዲሽን ነው አሁን እዚህ ጋር የኛው ኮንዲሽን ይሄ ኮንዲሽን ምንድነው ስህተት ነው። ምክንያቱም ይሄ ኮንዲሽን ስህተት ነው። ስለዚህ ይሄኛውን ዲስፕሌይ ያደርግልኝም ትሩ አይደለማ። ስለዚህ ኢፉ ስህተት ስላለበት ይሄ ኮንዲሽን ስህተት ስላለበት የትኛው ነው የሚወጣልኝ ኢትስ ፎልስ የሚለውን ማውጣት አለበት ማለት ነው እዚህ ጋር። እዚህ ጋር ኦኬ አያችሁ እዚህ ጋር እንደምናየው ምንድነው ኢትስ ፎልስ የሚል ነገር ነው ዲስፕሌይ ያደርግልኝ። ስለዚህ ይሄን ኮንዲሽን ትሩ ሊያደርግልኝ የሚችለው ነገር ምንድነው? አንደኛ ነገር 3 greater than ወይም 3 less than 5 ከሆነ ምን ይሆንልኛል? ይሄ ነገር ኮንዲሽኑ ምንድነው የሚሆነው? ትክክል ነው ማለት ነው። ይሄ ኮንዲሽን ትክክል ነው። ስለዚህ ኢትስ ትሩ የሚለው እዚህ ጋር ያለው ሲአውት ላይ ጻፍኩት ዲስፕሌይ እንዲደረግልኝ የፈለኩት ነገር አውትፑት ላይ ምን ያደርግልኛል? ይሄ ዲስፕሌይ ይሆናል። ስለዚህ ይሄኛው ደግሞ ትክክል ስለሆነ ይሄኛው 3 እዚህ ጋር ከ5 ስለሚያንስ ኢትስ ፎልስ የሚለው ነገር አይወጣም ማለት ነው። የሚወጣልኝ ኢትስ ትሩ የሚለው ኮንዲሽን ነው። ስለዚህ ቢውልድ እናድርገውና እዚህ ጋር እዚህ ጋር ስናየው ይሄው እንደምናየው ከሆነ ኢትስ ትሩ ነው የሚወጣልኝ። ምክንያቱም 3 less than 5 ነውና ኢትስ ትሩ የሚል ነው ይወጣልኝ። ይሄኛው አልወጣም፣ ዲስፕሌይ አልሆነልኝም። ሌላ ደግሞ ብናይ ምን ብንጠቀም ኢኳልሱን ብንጠቀም 3 equal to 5 እዚህ ጋር እንደምናየው 3 እና 5 እኩል አይደሉም። ስለዚህ እኩል ስላልሆኑ አሁን ምንድነው ይሄ ኮንዲሽን ትክክል ስላልሆነ ይሄኛው ነው ፎልስ የሚለው ነገር ነው
የኛው ኮንዲሽን ትክክል ከሆነ የኛው እዚህ ጋር ያለው ራን አውትፑት ላይ ዲስፕሌይ ይሆንልናል። ትክክል ካልሆነ ግን እዚህ ጋር የተጻፈው ኮንዲሽን ትክክል ካልሆነ ከኤልስ ጎን የጻፍ ነው ወይም በኤልስ ይገለጽ ነው ይሄ ነገር ካልሆነ ብለን ስለሆነ የሰጠን ያለ ነው። ይሄ ኮንዲሽን ትክክል ከሆነ ይሄን አውጣልኝ፣ ካልሆነ ግን ይሄን አውጣልኝ ስለሆነ እየተጠቀምን ያለ ነው። ስለዚህ ይሄ ኮንዲሽን ትክክል ስላልሆነ ኢትስ ፎልስ የሚለው ነገር እዚህ ላይ ዲስፕሌይ ይሆናል ማለት ነው። እዚህ ጋር ቢውል አድርገን እናደርግና መጀመሪያ ኦኬ እንደምናየው ከሆነ እዚህ ጋር ስሪ ከ5 ጋር እኩል ስለ አይደለ ምን አለኝ ኢትስ ፎልስ አለኝ። ስለዚህ ይሄ ትክክል ነው ማለት ነው። ሌላ ደግሞ ልናየው የምንችለው ነገር ምንድነው? እቺን ምልክት በመጠቀም አሁን እዚህ ጋር 3 ከ5 ጋር ይለያያሉ። ቁጥሮቹ አንድ አይነቶች አይደሉም። ያ ማለት 3 እና 3 አይደለም ወይም 5 እና 5 አይደለም። ስለዚህ ይሄ ነገር ምንድነው? 3 ከ5 ስለሚለያይ ምንድነው if 3 is different from 5 ነው ያለው። ስለዚህ ይሄ ኮንዲሽን ትክክል ነው ማለት ነው። ምንድነው 3 ከ5 ከተለየ ምንድነው ኢትስ ትሩ የሚለውን እዚህ ጋር ዲስፕሌይ አድርግልኝ፣ ካልሆነ ግን ኢትስ ፎልስ የሚለውን ዲስፕሌይ አድርግልኝ ነው የጻፍኩት እዚህ ላይ አውትፑት ላይ። ስለዚህ ምንድነው የሚሆነው ነገር ኢትስ ትሩ የሚለው ነገር ዲስፕሌይ ይደረግልኛል ማለት ነው። ምክንያቱም 3 እና 5 የተለያዩ ቁጥሮች ናቸው፣ አንድ አይነት ቁጥሮች አይደሉም ማለት ነው። ስለዚህ ሊወጣልኝ የሚችለው ቁጥር አሁን ኮንዲሽን ትክክል ስለሆነ ኢትስ ትሩ የሚለው ኮንዲሽን መውጣት አለበት ማለት ነው። እንደምናየው ይሄ ኮንዲሽን ወጥቶልናል። ምክንያቱም እንደምናየው እዚህ ጋር 3 ከ5 ጋር የተለያየ ስለሆነ ኢትስ ትሩ የሚለው ኮንዲሽን ይወጣል ማለት ነው። ሌላው ነገር ለምሳሌ አሁን ልክ እንደዚሁ 5 greater than or equal to 5 ብንለው አሁን እዚህ ጋር greater than or equal to ከሆነ equal to ነው ይጨምርልኛል። 5 ከ5 ጋር እኩል ስለሆነ የኮንዲሽን ትክክል ነው ማለት ነው። ስለዚህ ኢትስ ትሩ የሚለው ነገር እዚህ ጋር ዲስፕሌይ ያደርግልኛል ማለት ነው። እንደምናየው ከሆነ ኢትስ ትሩ የሚለውን ዲስፕሌይ ያደርግልኝ ማለት ነው። ስለዚህ እዚህ ላይ ያየናቸው በዋናነት ኮንሴፕቱን መያዝ ያለብን ነገር ምንድነው? if condition ከሆነ if else statement ከሆነ የምንጠቀመው እዚህ ጋር ያለው ኮንዲሽን ትክክል ከሆነ አውትፑት ላይ ይሄ ነገር ዲስፕሌይ ይሆንልኛል። እዚህ ላይ የጻፍነው ደግሞ ኮንዲሽን ስህተት ከሆነ ምንድነው እዚህ ጋር ያለው ነገር ይሄ አውትፑት ዲስፕሌይ ይሆናል ማለት ነው። አሁን እዚህ ላይ ምንድነው አሁን እኛ ቁጥር እየሰጠን ነው እዚህ ጋር ስንሰራ የነበረው። ስለዚህ ቀጣዩም ኔክስት ቪዲዮዎች የምንሰራው ቱቶሪያል ላይ ምን እናደርጋለን? ኢንፑት እየሰጠን ወይም ሲኤን እየተጠቀምን እኛ ቁጥር በመፈልገው እየሰጠን እዚህ ጋር ያለው ኮንዲሽን ትክክል ከሆነ እዚህ ጋር ያለው እንዲያወጣልኝ፣ እዚህ ጋር ያለው ኮንዲሽን ደግሞ ትክክል ካልሆነ እዚህ ጋር ያለው ነገር እንዲወጣልን እያደረግን ቀጣይ ቪዲዮ ላይ እናየዋለን ማለት ነው። እና እዚህ ቪዲዮ ከተመቻችሁ ወይም ከወደዳችሁት ሰብስክራይብ፣ ላይክ፣ ኮሜንት ማድረጋችሁን አትርሱ። አመሰግናለሁ።